ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ የሚጠጣ እርድ ላዘጋጅ ነው። የሚጠጣ እርድ ለማዘጋጀት እንደዚህ አይነት ኦርጋኒክ እርድ ገዝቻለሁኝ። ኦርጋኒክ እርድ ማለት እንደዚህ ዝንጅብል ነው የሚመስለው፣ ስንፍቀው ግን ውስጡ እርድ ነው። ይህንን እርድ ለማዘጋጀት በመጀመሪያ በውሃ መዘፍዘፍና መራስ አለበት። እንደዚህ አይነት እቃ አዘጋጅተን እርዱን በውሃ እንዘፈዝፈዋለን፣ እንዲርስልን ማለት ነው። ትንሽ ራስ ካለ በኋላ ለመፋቅ እንዲመቸን ውሃ እናደርግበታለን። እንደዚህ ከላይ ሸፈን እንዲያደርገው ማለት ነው። ከላይ እንደዚህ ሸፈን እንዲያደርገው፣ እንደዚህ አድርገን ለአንድ ደቂቃ ያህል እናስቀምጠዋለን። አሁን አንድ ደቂቃ ያህል ቆይቷል። በቂ ነው። ይሄን ያህል ከራሰልን ይሄኛው ገለባው እንዲፋቅልን ያህል ነው። ስለዚህ አሁን ፍቀዋለሁ ማለት ነው። በካሮት መፋቂያ ወይም በቢላዋ መፋቅ እንችላለን። እኔ እንደዚህ በቢላዋ ነው የምፍቀው። ልክ እንደ ካሮት ነው የምንፍቀው። ከላይ ያለውን ይሄኛው ዝንጅብል ከዛኛው ዝንጅብል የሚለየው ቃናው ነው የሚለየው። ሲጠጣ እርድ እርድ የሚለው ሽታ የዚህኛው ለየት ያለ ነው። እንድንጠጣ ያነሳሳናል። ጠረኑ ራሱ ደስ ይላል። አሁን ራሱ ስፍቀው ይሸታል እና እንደዚህ አይነቱን እርድ የምታገኙ ከሆነ ነው። ከተገኘ ነው። ካልተገኘ ደግሞ ያንኑ ለወጥ የምናዘጋጀውን እርድ፣ ይህም ለወጥ ይሆናል። በጣም ቆንጆ ነው የሚሆነው። መልኩም ቆንጆ ነው፣ ቃናውም ቆንጆ ነው የሚሆነው። እንደዚህ ወደው ላይ ቅፋቂውን እንደዚህ ይነሳል። ሲርስ ራሱ እንደዚህ ይመስላል ማለት ነው። እና ካገኘን ይሄኛውን እርድ እናዘጋጃለን ለመጠጥ። በቃ እርድ እንግዲህ ይጠጣል። ያው ታውቃላችሁ፣ በተለይ ለስኳር በሽተኞች ሐኪሞች ካርኩመን የሚባል መድኃኒት እንደ ኪኒን ተዘጋጅቶ ይሸጣል። የእርድ ዱቄትም አለ የሚሸጥ። ግን እንደው ለመጠጣት እቤት ውስጥ እንደዚህ አዘጋጅተን ብንጠጣ የበለጠ ቆንጆ ነው። ንጹህ ነገር አይናችን ያየው ነገር ይሆናል እያምናለሁ። እንደዚህ ፋቅ ፋቅ እያደረግን እንዲህ ስናነሳው ይነሳል። ቆንጆ ነው የሚሆነው። ደግሞ ጣዕሙ እኔ ከዚህ በፊት ሰርቼዋለሁኝ። አሁን የተጠቀምኩትን ነገር ደግሞ ለእናንተ ለማካፈል ነው። ያው እንደዚህ አድርገን እንደዚህ ይፋቃል። ያችሁት እንደሚያምር በጣም ያምራል። በጣም ነው የሚያምረው። እንደዚህ እያወጣን የራሰውን በቃ እንፈቀፍቃለን። እንደዚህ አድርገን በእጃችን ሙቀጫ ካለ ያው ውጪ በሙቀጫ ጨጭቀን ለማስጣት ስለማይመች በሙቀጫ አገር ቤት እንጠቀምበታለን። እዚህ ግን ባለፈው ለወጥ እርድ ሳዘጋጅ ከትፌ እንዳደረግኩት ቤት ውስጥ አድርቀን እንፈጨዋለን ማለት ነው። ለወጥ የሚዘጋጀው እርድ እና ይሄ ለመጠጥ የምናዘጋጀው እርድ አንድ አይነት አይደለም። ምክንያቱም ለወጥ የሚዘጋጀው እርድ ብዙ ቅመም ይጨመርበታል፣ ለወጡ ሲባል ማለት ነው። ለወጥ የምናዘጋጀው እርድ ይህንን መጠቀም እንችላለን። ያንን ደግሞ አገራችንንም ያለው የተላጠውን እርድ ደረቁን መጠቀም እንችላለን። ይሄኛው ከዛኛው የሚለየው ምንም አይገባበትም። ለመጠጥ የሚዘጋጀው ምንም አይገባበትም። ያኛው ግን ነጭ ቅመም፣ ዝንጅብል፣ ነጭ ሽንኩርት ይጨመርበታል። አያችሁ፣ እንደዚህ ይላጣል። በቃ እንደዚህ እየላጥን ማስቀመጥ ነው። አሁን ይህንን በሙሉ ልጬ እስከምጨርስ ድረስ ይሰራና
ከዛ በኋላ እንዴት እንደሚከተፍ አሳያችኋለሁ። እንደምታዩት እኔ እነዚህ አርጌ ፈቅፍቄዋለሁኝ። ይሄን ይመስላል። በጣም ቆንጆ አርጌ ነው የፋኩት። ይሄ ፍቅፋቂው ነው፣ አንጠቀምበትም። ይሄን አንጠቀምበትም፣ ይሄኛው ነው የምንጠቀምበት። አሁን ይሄንን እጥፍ እናደርገዋለን፣ የቀረ ገለባ ካለ እንዲወጣ ማለት ነው። አድርገን እጥፍ እናደርገዋለን፣ ምክንያቱም ከዚህ በኋላ በቃ አይታጠርም። ስለማይታጠር እንደዚህ አድርገን እናጥበዋለን። ይሄንን አንጠቀምበትም ማለት ነው። አሁን እንደዚህ ካጠብነው በኋላ እንከትፈዋለን ማለት ነው። መክተፊያ አቅርበን ጎረድ ጎረድ እናደርገዋለን። የምትሰሩበት ደግሞ ወይም ደግሞ የምትወቅጡበት ነገር ካለ ደግሞ በመውቀጫ መጠቀም እንችላለን። እኔ በዚህ ነው የምጠቀመው። አሁን እንደምታዩት መክተፊያ አቅርቤ ያለሁኝ እርዱን እያወጣን መክተፊያው ላይ እናደርጋለን። እርጥቡን ነው ቶሎ የምንከትፈው። እሺ፣ መቆየት የለብንም። እርጥቡን ነው እንደዚህ አውጥተን የምንከትፈው። ይህንን ውሃ እንጠቀምበትም፣ ይፈሳል ማለት ነው። ከዛ እንደዚህ አድርገን መክተፍ ነው። ቆንጆ ሆኗል፣ ንጹህ ሆኗል። ለመጠጥ እንደዚህ በትንሽ በትንሹ እያዘጋጀን እንከትፈዋለን ማለት። ስንከትፍ ደግሞ በስሱ ነው የምንከትፈው፣ እንደዚህ በስሱ ሳሳሳሳ እያደረግን ሽንኩርት እንደምንከትፈው በስሱ እንዲደቅልን የቤት ውስጥ አስቀምጠን ማለት ነው። እንደውም ከምንወቅጥ ብንከትፍ ነው የሚሻለው። ለመዘረር እንደሚመችን አድርገን እንደዚህ በስሱ እያደረገን እንከትፋለን ማለት ነው። እኔ ያን በሙሉ ከትፈዋለሁኝ። አሁን ከትፍና አሁን እኔ እንደዚህ አድርጌ ከትፌዋለሁኝ። ቆንጆ አድርጌ ነው የከተፍኩት። ይኸው እንደምታዩት በስሱ ነው የተከተፈው። አሁን መክተፊያው እርጥብ ስለሆነ ሳህን ላይ ዘርረዋለሁኝ ማለት ነው። እንደዚህ አይነት ንጹህ ሳህን እናዘጋጅና ወይም ትሪ እናዘጋጅና እኔ ይሄንን አዘጋጅቻለሁኝ። ማንኛውም አይነት ሳህን ይሆናል። እንደዚህ አድርገን ይህንን ከላዩ ላይ ከእርጥበቱ ላይ ማለት ነው፣ ከነ መክተፊያው ማስቀረት እንችላለን፣ ግን ከእርጥበቱ ላይ እንደዚህ እናነሳዋለን። በእጃችን ባንነካው ጥሩ ነው፣ እጅ እንዳይልብን ማለት ነው። እንደዚህ አድርገን በስንጥር ነገር ወይም በማማሰያ ነገር ወይም ደግሞ እንደዚህ በቢላዋ እንደዚህ አድርገን እንዘርረዋለን። እቤት ውስጥ አስቀምጠነው ይደርቃል። እኔ አድርቅ ያለሁኝ ከዚህ በፊትም አድርቅ ያለው ኦቨን ውስጥ ማትጨምሩት፣ ፀሐይ ማታስመቱት። እቤት ውስጥ እኔ አሁን መስኮት አጠገብ አስቀምጠዋለሁኝ። በሶስተኛው ቀን እፈጨዋለሁ ማለት ነው። እንደዚህ ያስጠቸዋለሁኝ። በሶስተኛው ቀን ይደርቃል። ንጹህ ነው፣ ምንም ነገር አንጨምርበትም። ጨው አይገባበትም። ዝንጅብል፣ ነጭ ሽንኩርት አንጨምርም። እንደዚህ አድርጌ ዘርሬ አስቀምጨዋለሁኝ። አሁን ከሶስት ቀን በኋላ ሲደርቅ እንፈጨዋለን ማለት ነው። ፀሐይ ላይ እንዳታስቀምጡት፣ ነጭ ይሆናል። ውስጡም ያሉት ነገሮች ይዘቱን ሊቀንስ ስለሚችል ፀሐይ ላይ አታድርጉት። እሺ፣ ከሶስት ቀን በኋላ እርዱ እንደዚህ ደርቆልናል። እኔ ውጭ አላወጣሁትም፣ ቤት በመስኮት ነው ያደረኩት። ይህንን ይመስላል። በደንብ ነው የደረቀው፣ በደንብ ነው የደረቀው። ስትፈነክቱትም በደንብ ነው የሚፈነከተው። ፍርስ ፍርስ ነው የሚለው፣ ፍርስ ፍርስ ነው የሚለው።
እና እንደዚህ አድርገን ቤት ውስጥ ማድረግ እንችላለን። አሁን በቃ መፍጨት ነው። ይሄንን ባለን መፍጫ፣ እኔ በቡና መፍጫ ነው የምጠቀመው። በቡና መፍጫ ማለት በዚህ ነው የምጠቀመው። ይሄ ቡና መፍጫ ነው፣ ቡና ስናፈላ የምንፈጭበት ማለት ነው። ብራንዱን ለምትፈልጉ ሰዎች ያው ብራንዱ ብላክ ዴከር ነው የሚለው። በዚህ ነው የምንፈጨው። እንግዲህ ባለን መፍጫ መጠቀም እንችላለን። እኔ በዚህ ነው የምፈጨው። አሁን እየቀነስኩኝ እፈጨዋለሁኝ ማለት ነው። ሁለት ጊዜ የሚፈጨው ጥሩ ነው። እንዳይበዛ በጣም ሳንሞላ ደርቋል። ስለደረቀ ይኸው እዚህ ላይ እንኳን ምንም የለም። ቆንጆ ሆኖ ነው የደቀቀው። ቆንጆ ሆኖ ነው የደቀቀው። ይሄ ሲነፋ ያልደቀቀው ይወጣል። ከዛ ደግሞ ደግሜ ነፋዋለሁኝ። ይሄ ትንሽ ዘግዘግ ያለ መንፊያ ነው። ከዛ ደግሞ ደግሜ ስለምነፋው በሌላ መንፊያ መጀመሪያ በዚህ እነፋዋለሁኝ። ከዛ ደግሞ ደግሜ ፈጭቼ እነፋዋለሁ ስንጠጣው እንዳይሻክረን ማለት ነው። ይህንን ደግሜ እፈጨዋለሁ። የተፈጨውንም እንደገና ነፍቼ እፈጨዋለሁ፣ ሻካራ ነገር እንዳይኖረው ማለት ነው።
እንደምታዩት እዚህ ጋር የወረዱ ነገሮች አሉ። እንደዚህ አብሮ በጣም ደቀቅ ያላሉ ነገሮች ይታያሉ። ስንጠጣው እንዳይሻክረን እደግመዋለሁ ማለት ነው። የመፍጫው ገመድ ስላጠረ ነው እንደዚህ ያደረኩት። ይችላል ትንሽ የታወጣችው። ከዛ ይሄንን እንደገና መፍጨት አለብን ወይም ደግሞ በጠቅጣቃ ወንፊት መንፋት አለብን። እንደገና ቢፈጭ የበለጠ ይደቃል፣ ምክንያቱም ትናንሾቹን ስብርባሪዎቹን በሙሉ ያገኛቸዋል ሲፈጭ ማለት ነው። ስለዚህ ደግማቸው ፍጭ። የወጥ ከሆነ ባይደገምም ችግር የለውም። ይሄ አሁን የሚጠጣ ስለሆነ ነው ደግሞ የሚፈጭ። ይኸው እንደምታዩት አንድ ሙቀጫ ነው የሆነው። አሁን ደግሞ ይፈጨዋለሁ። በደንብ ስናደቀው እና ስንፈጨው እንደዚህ ይሆናል። ስንደግመው ማለት ነው። በጣም የደቀቀው ሙቀጫው ላይ ከስር ግግር ብሎ ስለሚቀር እንደዚህ ኮርኩረን ማውጣት አለብን። ያው እንደዚህ ነው የሆነው። ቆንጆ ሆኖ ነው የደቀቀው፣ ይታያል። ቆንጆ ሆኖ ነው የደቀቀው፣ መልኩም ያምራል። በጣም ነው የሚያምረው። አሁን ደግሜ ጥቅጥቅ ባለ ወንፊት ነፋዋለሁኝ። እንደዚህ የምናደርግበት ምክንያት አሁን ይሄ ለወጥ ይሆናል፣ ለወጥ በቂ ነው። ለመጠጣት ግን ሸካራ ነገሮች፣ ጥቃቅን ነገሮች ሁሉ መውጣትና መጥፋት ስላለባቸው በእንደዚህ አይነት ጠቅጣቃ ወንፊት ነፋዋለሁኝ። ጥቅጥቅ ባለ ወንፊት ስንነፋው ደግሞ ላም ያለ ነው የሚሆነው። ምንም ስንጠጣው አፋችን ላይ ምንም ነገር መገኘት የለበትም። በቃ ከዛ እንደዚህ ነፍተን አዘጋጅተን ማስቀመጥ ነው። እንደዚህ የምንነፋው ንፌት ለቅቤ ይሆነናል። እናስቀምጠው ከቅቤ ቅመም ጋር አብረን እንጠቀምበታለን። የሻከረውን ማለት ነው። ያያችሁት እንዴት ደቀቅና ልዩነት አለው። ደቀቅና ደቀቅ ያልሆነ ያስታውቃል። የላመ ማለት ነው መድቀቅ። ያኛውም ደቋል፣ ይህም ደቃቅ ነው። ግን ይሄኛው ደግሞ ላም ያለ ነው። በእንደዚህ አይነት ጠቅጣቃ ወንፊት ነው መንፋት ያለብን ማለት ነው። ይሄ ትንሽ ዘቅዘቅ ባለ ወንፊት ነው የነፋሁት መጀመሪያው ጠጣር ነገር እንዲለይ ማለት ነው። ቀላል ነው። እንደዚህ በንጽህና ቤት ውስጥ የተዘጋጀ ነገር ማሽን ሳይነካው አንዳንድ ቅመሞች ሳይቀየጡበት
መጠጣት ያለበት ይሄ ነው። ይሄ ነው መጠጣት ያለበት፣ ንጹህ ምንም ያልነካው ማለት ነው። የተቀላቀለ ነገር ስንጠጣ ሊያስቸግረን ይችላል። ታዲያ የምንጠጣው እርድ ላይ ትንሽ ቁንዶ በርበሬ ማድረግ አለብን። ቁንዶ በርበሬ እርዱ በደንብ እንዲሰራ ያደርገዋል። በተለይ የስኳር ህመም ላለበት ሰው ጠዋት አንድ ብርጭቆ አንድ ማንኪያ እርድ ከሆነ ሩብ የምታክል ደግሞ አንድ ሶስተኛ የምታክል ደግሞ ቁንዶ በርበሬ። ታዲያ ማብዛት የለብንም፣ በትንሹ ነው ሳይበዛ። ደግሜ ስነፋው እንዴት ቆንጆ ነው የሆነ መሰላችሁ? ይሄ የተዘጋጀው ለብዙ ጊዜ ይጠቅመናል። ተቀምጦ አይበላሽም። ይህንን የነፋነውን ንፌት እንደገና አድርቀን መንፋት እንችላለን። ብዙም ንፌት ብዙ አልወጣውም፣ ትንሽ ነው የወጣው። እንደገና አድርቀን ነፍተን ለወጥ እንጠቀምበታለን ማለት ነው። እና አሁን ይሄንን በእቃ ነው ማስቀምጠው። ቆንጆ እቃ ካለ የብልቃጥ ንጹህ የሆነ እንዳይበላሽብን ደረቅ የሆነ መታፈን የሚችል ባለክዳን ላይ ካስቀመጥ ነው። ይሄ በቃ ንጹህ እርድ ነው። ንጹህ እርድ ምንም ያልተቀላቀለበት በንጹህ እቃ የተዘጋጀ ብንጠጣው ደግሞ ምንም የማያስቸግረን ነው። እና ዛሬ የመጠጥ እርድ እኔ እንደዚህ አዘጋጅቻለሁኝ። እናንተም አዘጋጁ። ንፌቱን እኔ አልደፋውም፣ ቅቤ አነጥርበታለሁኝ። ከደረቀ ደግሞ ነፋውና እንደገና እንደዚህ ይወጣዋል ማለት ነው። ስለዚህ እንደዚህ አድርጋቸው አዘጋጁ። ቆንጆ ነው የሚሆነው አነስ ባለ ብልቃጥ ወይም ደግሞ በተለያዩ ብልቃጦች ጨምረን ደረቅ በሆነ ክዳን ባለው ስናስቀምጠው የማያበላሽብንን አዘጋጅተን እንደዚህ መጠቀም እንችላለን ማለት ነው። ቀላል ነው። እርድ መድኃኒት ሆኗል። አሁን እንደ መድኃኒት ነው የሚጠቅመን። ለዚህ ነው ያዘጋጀሁት። አልፎ አልፎ ነው የምጠጣው፣ መደዳውን ሳይሆን በሶስት ቀን በሳምንት ሶስት እንደዚህ ይጠቀማለሁኝ። ቁንዶ በርበሬ አለኝ። ቁንዶ በርበሬ ማዘጋጀት ቀላል ነው። ቁንዶ በርበሬውን እንደዚህ መንፋት ነው። ከነፋን በኋላ ጣል እያደረግን መጠጣት ነው። ይሄ በጣም ብዙ ነው ለመጠጥ፣ ምክንያቱም አንዳንድ ሻይ ማንኪያ ብቻ ነው የምንጠቀመው። በየወሩ እንደዚህ ብናዘጋጅ በጣም ይጠቅመናል ነው የምለው። ስለዚህ እናንተ እንደዚህ አዘጋጁ። በጣም ያምራል፣ በጣም ቆንጆ ነው። ከለር ሁሉ ያምራል። እንደዚህ አድርጋችሁ አዘጋጅታችሁ ተጠቀሙ። እኔ የምጠቀማለሁኝ። ከዛ አንድ ብርጭቆ የምንጠጣውን ያህል እናቀርብና ውሃ፣ ንጹህ ውሃ እናደርግና ትንሿን የሻይ ማንኪያ ነው የምንጠቀመው። ትልቅ ማንኪያ አይደለም የምንጠቀመው፣ ትንሿ የሻይ ማንኪያ ነው የምንጠቀመው። እንደዚህ አድርገን ሻይ ማንኪያ ስንል ሻይ ማንኪያዎች የተለያየ ነው መጠናቸው። አንድ ማንኪያ ወደ ላይ ከምረን ቆልለን ሳይሆን እንደዚህ አድርገን እንደዚህ አድርገን ነው የምንበጠብጠው። ስንበጠብጠው አበጣበጡን ሳይሆን የእርዱን መድቀቅ ነው የማሳያችሁ። እኔ አሁን እርዱን እንዴት እንደምናዘጋጅ ነው እንጂ አወሳሰዱን እንደምንፈልገው መጠን ነው የምንጠቀሙ እና እርዱ ግን ደቃቅ እንደሆነ እና ስንበጠብጠው እንዴት እንደሚልም ለማሳየት ብዬ ነው። ይህ እንደምታዩት ነው፣ እራሱ ነው የሚሟሟው። ይኸው አያችሁት፣ ሲሟሟ እራሱ ይሟሟል። እንደዚህ ነው የሚሟሟው። ከዛ
እናማስራለን። እንደዚህ በደንብ አድርገን ምንም ሸካራ ነገር የለውም። የቤት ውስጥ ሲዘጋጅ የሚያስቸግር የሚመስለን አያስቸግርም። ለመጠጣት ጣዕሙ ራሱ ይሄኛው ደግሞ ቆንጆ ነው። ሲልቅመስ በጣም ጥሩ ነው። አሁን በጣም ምግብ በልቻለሁ ብዬ ነው ይህንን ፍሪጅ አስቀምጠዋለሁ። ሲቀዘቅዝ ጠዋት ጠጠዋለሁ። ጠባድ ወዴ ነው የሚጠቀመው። በማንኛውም ሰዓት እንደ ፍላጎታችሁ መጠጣት ትችላላችሁ። እኔ አሁን እዚህ ጋር ያሳያችሁ ነገር ምንድን ነው? ዋናው እርድ በቤታችን እንደዚህ አዘጋጅተን ለመጠጥ ያለ ነጭ ሽንኩርት፣ ያለ ዝንጅብል፣ ያለ ሌላ ቅመም አዘጋጅተን እንዴት እናስቀምጣለን የሚለውን ነው። እንደዚህ አድርጋችሁ ግጥም አድርጋችሁ ከድናችሁ አስቀምጡ። ስለተከታተላችሁኝ አመሰግናለሁኝ። ላይክ ሰብስክራይብ አድርጉ። ደህና ዋሉ።